የደራው ጨዋታ የደራው ጨዋታ ፍቃዱ ተክለ ማርያም ከተካፈልክባቸው ተከታታይ የቲቪ ድራማዎች መካከል ባለ ጉዳይ ዋንኛው ነው። ቀናው ተበጀነው ለስትጫወት የቋንቋ አጣጣል የፊታ አገላለጽ የምር ኡነተኛውን ተበዳይ ሆነ ነው የቀረብከው። እና ይሄ ነገር ምናልባት የዚህ የቤት ጉዳይ ባንተ ህይወት ውስጥ የተፈጠረ አጋጣሚ አለ? አዎ፣ ግን እንደሰራሁት ባህሪ ብዙ አልተንገላታሁም። ማለቴ መዘጋጃ ቤት ሄጄ ያ የቦታው ነገር እዛ ላይ የታየው ነገር እኔ ላይ አልደረሰም፣ ብዙ ሰው ላይ ግን ደርሷል። አንተ ችግር ሳይደርስብህ ነው ቤት የሰራው? እኔ ቤት አልሰራሁም። በመሰረቱ ቤት የለኝም። የራሴ ቤት የራሴ የሆነ ቤት የለኝም። ተከራይቼ ነው የምኖረው። ቤት የለኝም። ግን እንደዛ አይነት እንግልት ማለት የመሬት ጥያቄ እንደዛ የሚሄድባቸው ነገሮች ምናምን ብዙ ሰው ላይ ደርሷል። እዚህ ሀገር ምልህ ሲያንስም ነው መሰለኝ የሰራ ነው። አንዳንዱ ሲያንስን ይላል ከብሶቱ እንትን፣ አንዳንዱ ደግሞ የልባችንን ይላል። ምክንያቱም የተበደለ ብዙ ነው። በሱ መስክ ብዙ ተበዳ ያለና ብዙ ሰው ደስ ይለው ነበረ። እና እኔ ላይ የደረሰው ምልህ የቤት ማጣት ነው። ቤት የለኝም እኔ። ፍቃዱ ይመስለኛል ከኢትዮጵያ ውጭ ሄደ ቲያትር ሰርተሃል። አዎ። የት ሀገር? መጀመሪያ በዚህ በቲያትሩ የሄድኩበት ሀገር ማለት አፍሪካ ሀገር ውስጥ ነው፣ ካሜሮን ውስጥ ነው። ካሜሮን አንድ አምስት ሆነን እንሄድ ነው። እኔ፣ ጌትነት እንየው፣ ተክሌ ደስታ፣ አለም ፀሐይ ወዳጆ፣ አበበ ባልቻ ሆነን እንሄድ ነው። ስራውም የእንትን ኤድስን በሚመለከት ነበረ። የጌትነት እንየው ጽሁፍ ናት የመጨረሻዋ ቅጽበት የምትል እሷ ወደ እንግሊዘኛ ተለውጣ ወደዛ ሄደን የሰራ ነው። ይሄው ተውኔት በስዊድን ሀገር እንዲታይ ተደርጎ ስዊድን ላሉ መለስተኛ እና ከፍተኛ ትምህርት ተቋም ውስጥ ለሚማሩ ተማሪዎች የስዊድን አንዳንድ ቦታዎች እንዲዞር ተደርጎ እዛ ሰርተናል። ከዛ በኋላ እዛ ሆነን አሜሪካ እንትን ማለት ጀመርን። እዚህ ቡድን ውስጥ እንግዲህ ደበበ ሸቱም አለ። እዛ እንግዲህ ደበበ ነው ኮንታክቱን የፈጠረው። እዛ ስዊድን እያለን እዛ ግንኙነቱን ፈጠረና እዛም አንዳንድ ስክሪፕቶች ከዚህ እንዲመጡ አድርገን ለምሳሌ እንደ ባሻሸብር በአሜሪካ አይነት መነባንብ፣ እንደ ቴዎድሮስ የቴዎድሮስ ደግሞ ትንሽ ኤክስትራክት ከመሀሉ እንደዚህ የች የመቅደላ ስንብትን አይነት፣ ከዛ እንቁላሏ የምትል ሌላ ተውኔት የጌትነት ተውኔት ነበረች። ሌላም የከርሞ ሰው እሱንም እንሰራ ነበረ። እኔ ደበበ ጌትነት ሆነን ሶስት ሰው ነው የሚሰራው። እና እንዲህ እያደረግን አሜሪካ ገባን። እና በስራ እንግዲህ የማስታውሰው ይሄንን ነው። አሁን ደግሞ ከሁለት ዓመት በፊት እንደዚህ ባለው ጊዜ አንድ ሌላ ስራ መጥቶ ጄኔቪቭ የምትባል ሴትዮ ፈረንሳዊት የቲያትር ባለሙያ ሴትዮ መጥታ ያዘጋጀችው ፈረንሳይኛውን ባላበላሸው ይሻላል እንትን ነው የሚለው በአማርኛ ፈረንጁና የፍቅር አይነጥላ የሚል ሌላ ስም አለው። ሌላ በፈረንሳይኛና በአማርኛ ነው የተሰራው። ጋሽ ተስፋዬ ገሰሰ በፈረንሳይኛ ይናገራል። አንድ የፈረንሳይ አክተር አለ መሀላችን፣ ዋናው ባለ ታሪክ ከሱ ተቀብሎ ለእኛ ያስተረጉምልናል። ለእኔ በተለይ ዛ ያስተረጉማል። ይሄድ ነው እኔ አስናቀች ትያ አስናቀች አዎ በላይነሽ ኩንስንስ ሶማሌ የምትባለው እናኑ አገር ፍቅር ጋሽ ተስፋዬ ፍቃዱ አሜሪካን ሀገር መቼ ነበር የሄድከው? ይሄ መንግስት ከ83 በፊት መሰለኝ ነው። እንዴት መጣ ተመለሰ? በዚያን ጊዜ የሚወጡ አርቲስቶች የነበሩ ኑሮን ለማሻሻል ህይወቴን ለመለወጥ እያሉ እዛው የሚቀሩበት እንደ ከፍተኛ እድል የሚቆጠርበት በዚያን ጊዜ አሜሪካ መሄድ ወቅቱ እንደዛ ነበር። እንዴት መጣ ተመለሰ? አንተ እዚህ ደሞዝ ራሱ ያኔ እንግዲህ 300 ደርሳል። ያን ጊዜ ወደ 500 ገብቻለሁ መሰለኝ። ስለዚህ መሰለኝ እንግዲህ በቂ ነው ኑሮ ይለ ምን መሰለህ፣ እኔ የመጣሁበት መምጣት ነበረብኝ። ማለት እህል ውሃ ሲኖርህ ነው የምትቀረው። እኔ እህል ውሃ በሚባል ነገር አምናለሁ በነገራችን ላይ። እና መቅረት ምቀር ቢሆን ኖሮ እህል ውሃ ቢኖረኝ ኖሮ እቀር ነበር። ማለት እዛ ሆኜ ቤተሰቦቼን መርዳት፣ እዚህ መርዳት ያሉብኝን ነገር መርዳት እችል ነበረ። ግን አላስቀረኝም። እኔ እንደውም አሜሪካ ሄደን የሄድን ጊዜ ሆሊውድን የመጎብኘት እድል ነበረን። ዩኒቨርሳል ስቱዲዮን ጎብኝተን ነበረ። እኔ እንግዲህ የረጅም ጊዜ አንዱ ከአላማዎች አንዱ ሲኒማ መስራት ነው። እና በውስጥ የምንል ነበር፣ አምላኬ ይህን ስቱዲዮውን ስንጎበኝ ሲኒማ እንዴት እንደሚሰራ ስናይ ምናምን፣ እንዴ
አምላኬ ወደዚህ የመረሃኝ ህልሜን እውን ልታደርገው ነው እንዴ ብዬ ትንሽ አልጎምጉሜ ነበረ። ግን አላለውም። ተመልሼ መጣሁ። ሊያስቀሩኝ የሞከሩም ሰዎች ነበሩ። ማለት ለምን ትሄዳለህ እዚህ ሁሉ ብሎኝ ያሉኝ ሰዎችም ነበሩ። ገሌ ገሌ ባልልህም እዛ የነበሩ ያሉ ሰዎች ግን ሳየው የሚቀርበት ነገር አይደለም። ምልህ በአንድ ጊዜ እዚህ ያለህን ነገር ጥለህ ማለት ነው የምትቀረው። ያኔ አላገባህም ነበር? አላገባሁም። አዎ፣ እዚህ ያለህን ነገር ምልህ እዚህ የህዝብ ፍቅር አለ። ሰው ይወድሃል፣ ስራህንም ትወደዋለህ። ስራህ ደግሞ እዚህ ደግሞ ምንም ነገር ትሰራለህ። ምልህ ከሰው ጋር አብረህ ሰው ላይ የሚመጣው ነገር አንተም ላይ እየመጣ አብረህ ትዘልቃለህ። እስቲ ደግሞ አሁን ወደ ሌላ ጉዳይ ልውሰድህ። ባለቤት ቀይናት ፍቃዱ? አዎ፣ የቀይ ዳማ ናት። አሁ እንግዲህ የሚባለው ትንሽ የዚህ የቅላት ነገር ትንሽ ጠቅ ያደርግሃል ልበል? እንዴት እንዴት ለመሰለኝ ጥያቄ ያነሳውበት ድሮ አንተ ፏያለች ቀይ ሴት ካየ ሆሆሆ ደግሞ ቼ ማነ ጠጅ ማለት ታዘወትር ነበር። እንደዚህ ምለን ውበትን ስናደንቅ ነው እንደዛ እንደዛ ምለው። ለነገሩ እኔ በጣም ቀይ ሴት ብዙም እንትን አይለኝም። ለነገሩ እኔ ደርበብ ያለ ሰው ነው እንትን የሚለኝ። በጣም ደግሞ ቆንጆ የተባለ እንደዚህ ስዕል የመሰለ ምናምን ብዙም እንትን አይለኝም። እኔ እንዳውም እንዲህ ደበቅ ያለው ውበት፣ የውስጥ ውበት ያላቸው ሰዎች አሉ። እንደዛ እንደዛ አይነት ሰው ይማርከኛል። የሰርግ ዕለት ባርኔጣ የደፋኸው ለምንድን ነው? መላጣ ያሳፍርሃል እንዲህ ፍቃዱ? አይ ለየት ብዬ ለመቅረብ ብዬ ነው። ለነገሩ ፀሐይም እንዳይመታኝም ጭምር ነው። ፀሐይ ይጎዳኛል ጭንቅላቴን። አሁን አየ ጸጉር በነበረኝ ጊዜ በጸጉር እከላከለው ነበረ። ደግሞ ገርሞኝ እንጂ ጎረምሳ የነበረ ጊዜ ፍቃዱ አሉ ጸጉሩ ስታይሉ ልዩ ነው። እንኳን አይደለም ይሄ ከምከሙ የሚባለውን አፍሮ ክቡን አራት ማዕዘኑ ሊቆረጥ ነበር ነው የተባለ። ሱስ ነበረ በእውነት ጸጉር ነበረኝ። እና ያው አለቃ እንዴ ራስህም እንደዛው ና። ለነገሩ እኔ አባቴ ራሰ በራ ነበረ እና እንትን የዘር የመጣብኝ ይመስለኛል። አንድም ደግሞ የመድረኩ ነገር እዚህ ሙቀቱ ምናምኑ አብረው ይጨርሰዋል። አንዳንዴ ዊግ ስታደርግ አንዳንዴ እንደዚህ ሙቀቱ ሁለት ሰዓት ተኩል ሶስት ሰዓት ከምናምን እንደዚህ ስትፈጅ መድረክ ላይ እሱም ሁሉ አስተዋጽኦ አለው። አሁንማ ዊግ በአጠቃላይ ዊግ እያረኩ በተከታታይ መስራት ጀመርኩ። ከቴዎድሮስ ጀምሮ በቃ ዊግ ማድረግ ጀመርኩ እና በቃ ጸጉሬ እየጨመረበት መጣ ማለት ነው እንትኑ እና በዛ ምክንያት መሰለኝ። እና ፀሐይ ይጎዳኛል። ፀሐይ እኮ ያቃጥላል። አንተ እንዴት አያቃጥልህም? አንተ ራስህን እንዴ ያቃጥላል እኮ ፀሐዩ። ቀላል ማረከው እንዴ? ነገሩ ግን የሰርግ ዕለት ብዬ ነው እንጂ የሰርግ ዕለት ትንሽ እርግጥ ቄንጠኛ እንትና ነው። ዶን ኮርሊዮንን መሰልኩት የማፊያ አለቃ መስዬ ነበረ ነበረ። ባለቤት ስሟ ማን ነው? ሙሉ ጌጥ ትባላለች። ቤተሰቦቿ ሙሉ ጌጥ ነው የሚሏት። ፍቃድ ውስጥ ይጠራት ሙሉ ሙሉዬ ነው አሁን የሚላት። ሙሌ ስላታለሁ ሙሉዬ ላታለሁ። እሷ ፍቄ? አዎ ፍቄ ፍቃዱ ትለኛለች። ሙሉ ለመጀመሪያ ጊዜ ያየሃት ፋርማሲ ውስጥ ነው? ያው ሙሉን ያየኋት ፋርማሲ ውስጥ ነው እንዴ? የተለየት ላይ አትችላለሁ። አዎ ፋርማሲ ውስጥ ነው ያየኋት። ፒያሳ ነበረች። ልክ እንዳያት ምን ዋጋ በቃ እንትኗ ረጋ ያለች ልጅ ናት። አየኋት እኔ ተክለ ሰውነቷ እኔ አይን ውስጥ ገባ። ደስ አለችኝ። ከዛ በኋላ መለስ ቀለስ እያልኩ ማየት ጀመርኩ። በየጊዜው መድኃኒት መግዛት ጀመረች። ቤቱ ሁሉ ፋርማሲ መስሎ ነበር ነበር የተባለ። እንግዲህ አንድ ነገር ስትፈልግ ያው ትመላለሳለ። አብዝተ ግን ምንድን ነው የምትገዛው? የምገዛው ዝም ብሎ ቤራንቲን፣ ይሄ ፕሪስክሪፕሽን የማይጠይቁ መድኃኒቶች ጠይቃታለሁ፣ ትሰጠኛለች። እኔ እሷን ለመነጋገር ነው። ግን ይገባታል? እሷ ይገባት ነበር? አልገባትም ነበር። ምን ጣል አታደርግም አንተ? አንዳንዴ አማርኛ የተለየ ቋንቋ ገዝተ ብቻ መሄድ ነው ወይስ? የለም ለሱ አትመችህማ። እሷ ምክንያቱም ስራዋ ላይ ነው ትኩረቷ። እንዳየሽ ጠጅ ምናምን ብለህም አታ አይ እንደ ወይ ደግሞ አስቀይማት፣ ጸባይዋን ሳላውቅ አስቀይማት ይሆናል ብዬ ነዋ። ምክንያቱም አንዳንድ ሰዎች ሳታውቅ ውስጣቸውን ስትቀልድ ቀልድ የማይሆን ፍቃዱ ተክላ ማርያምነትህን አርቲስትነትህን ታውቅ ነበር እሷ? እሷ የቲያትርም ስሜት አልነበራትም። እና ስትመላልስ አንተ አታውቅም? ማን ሌሎቹ እዛ አብረዋት ይሰሩ የነበሩ ናቸው የሚያውቁት የነበሩት። እነሱ ይነግሯታል። በኋላ እሷ አታውቀኝም። እሷም አትከታተልም ቲያትር ምናምን። እሺ እና በቃ የዚህ ሰው አይደለችም እሷ። እሷ በቃ እዛ ስራዋ ላይ ተደፍታ ነው። በቃ ስራዋ ላይ ትኩረት አላት በጣም። ከዛም እንዳየሁት እና ባጅታ እኔ ያንን ነው አየህ፣ ያንን ትንሽ እንትን ለማድረግ ነው የሞከርኩት። እና መለስ ቀለስ አልኩ። አንድ ነገር ስትፈልግ እንግዲህ ደጅ መጥናት አለብህ። እሺ እና ስለወደድኳት ስለፈለግኳት፣ ደግሞ ለቁም ነገር ነው የፈለግኳት። ገብቶሃል? ትከተል ነበር አንዳንድ ጊዜ አይቻታለሁ። አንዳንድ ጊዜ ሰዓቱ ለራሴም አይመቸኝም ገባህ? ምክንያቱም
ከላይ ስመጣ ነው ከመስራ ቤቴ ስመጣ ከመዘጋጃ ቤት ስመጣ በዛው ነው ማልፈው። አላ አንዳንዴ ደግሞ ሲኒማ ኢትዮጵያ ገባለሁ የስር ሰዓቱን ፊልም አያለሁ እና እዛ ሻይ ምናምን እየጠጣን አስጠራታለሁ። ከሲኒማ ኢትዮጵያ ጎን ከርማ ፋርማሲ ነው የምሰራው። አዎ ነበረ እኔ ያየኋት እዛ ነው። ሙሉ ለመጀመሪያ ጊዜ የተቀጠርካት? አሁን ነው የፖሊስ ጥያቄ መጣው። አንድ ጊዜ ትዝ ይለኛል መርካቶ ተቀይራ ነበረ። እኔ ውጭ ሀገር ሄጄ ከዛ ስመለስ ተቀይራ ጠበቀችኝ። ልክ ተቀይራ ስጠብቀኝ ስመጣ ሌሎች ጓደኞቿ ናቸው ያሉት። አጣኋት ከዛ ከለመድኩበት እንትን ላይ ቦታ ላይ አጣኋት። ሳጣት እያዋዛሁ ጓደኛዋን ጠየቅኳት። ጓደኛዋ መቀየሯን ነገረች። የተቀየረች መርካቶ ወዲያው አላስጨረስኳት መርካቶ የሚለውን ነገር ታክሲ ያዝኩና መርካቶ ሄድኩ። ገና እንደመጣሁ ነበር ስመጣ ደነገጠች። ስታየኝ በጣም ደነገጠች። አልጠበቀችም። በኋላ በቃ ምሳ ለምን አብረን አንበላም ብዬ ምሳ ምዕራብ ሆቴል በላን። ክትፎ ነው ክትፎና ጥብስ። ሚዜዎች እነማን ነበሩ የሰርጋችሁ ዕለት? ሚዜዎቼ ዋናው የፕሮቶኮል ሹም እና በቃ ሚዜ አለሙ ገብረአብ ነው። አዎ በቃ ዳሪም ይሆናል። ምን የማታደርገው ነገር የለም። ሚዜም ነበር ፕሮቶኮል ሹሜም ነበር። ሁሉ ነው ይሄ አቀናባሪ ውሱ ነበረ። ሁሉ ቦታ ነበረ እና አለሙ በጣም ባለውለታዬ ነው። ማስተር ኦፍ ሴሬሞኒ የሚሉት። አዎ በቃ ሁሉ ነገር ይዞት ነበረ። በጣም በጣም ከፍተኛ ልፋት አድርጓል አለሙ። ሚዜዎቼ አበበ አዲስ አንዱ ነው። ዳግማዊ ፈይሳ፣ ክፍሌ እንግዳ ሰው ሚዜ ነበረ። ሌላ ነገር መጥቶበት ልብሱን ከገዛን በኋላ እንደው ልጠቅሰው ስለፈለግኩ ነው። ልብሱን ከገዛን በኋላ ሌላ ወንድሙ ያገባበት ነበር። ከአሜሪካ መጥቶ የሚያገባ ወንድም ነበረው በዛን ውለታ እና ምንም ማድረግ የማይችልበት ሁኔታ ስለነበረ እያዘነ ልብሱን እንደገዛው በራሱ ወጪ ለተተኪው ሚዜ ሰጥቶ እዛኛው ተገኝቷል። ከዛ በኋላ ግን ባሉት የመልስ ስርዓቶች ምናምን አብሮኝ ነው፣ አልተለያየንም። እሱ አለ ውብሸት የሚባል ፊልዱም ምኑም ፕሮፌሽኑም ሌላ የሆነ ሰው ጥሩ ጓደኛ ዶክተር ታምራት በቀለ አሁን እዚህ አዲስ አበባ ዩኒቨርሲቲ ያስተምራል። እሱ በጣም ወደ ጓደኛዬ ነው። ስዊድን ነበር ያለው እሱ። እንዳውም ስዊድን እያለ ነው ይህን ነገር የነገርኩት። እንደው መድኃኒት ቤት ገብቼ ልሃለሁ ወዲያ ወዲህ ብዬ ፋርማሲ ታስር ያለው አሁን ምናምን ብዬ ገልጭለ ደስ ብሎት እሱን ሚዜ ያደርግ ያለው እና እነዚህ ነበሩ ሚዜዎቼ። እና በመኪና እየተንሸራሸራችሁ የሰርጋችሁ ዕለት ከሙሽሪት ጋር ቴዎድሮስ አደባባይ ደረሳችሁ። እዛ ያ ስደርሱ ከየመኪናችሁ ወረዳችሁና አደባባዩ አጥር ውስጥ ገባችሁ ተባለ እና ምን ተደረገ? ያኔ እንግዲህ አንድ ነገር አስበን ነበረ። ያስብ ነው ማለት አበበ አዲስም አለበት፣ በዋና ደረጃ አለሙ፣ እኔ፣ አቶ አባት ጋሻ አባት መኩሪያ፣ እሱ እንደውም የእሱ መኪና ነበር የሙሽራ መኪናዬ። እና አንድ ነገር አስብን፣ በቴዎድሮስ አደባባይ በኩል ነው የምናልፈው። እንዴት ነው የምናደርገው? አንተ 4 ዓመት በላይ ተጫውተኸዋል። አንተ አዘጋጅተህ ጋሻ አባት ፍቃዱ 4 ዓመት በላይ ሰርተሃል። ይህን ቴዎድሮስ ይህንን አደባባይ ዝም ብለን እንለፈው ወይ? እኔም ራሴ የሚከነክነኝ ነገር ነበር። አንድ ነገር ማድረግ አለብን። ዝም በድንገት ሀሳቡ መነጨ። ተነጋገርንበት እና በዛ ስናልፍ ለምንድን ነው ይህን ባህሪ የእሳቸውን ባህሪ ተጫውተ አንድ ነገር እዛ አስቀምጠን እንድናልፍ ተባብለን እና አበባ አስቀምጠን ትንሽ መነባንብ ነገር ከዛ ብዬ ከተውኔቱ ከቴዎድሮስ ተውኔት ትንሽ መነባንብ ብዬ እንዳልፍ ነው ያኔ ያደረግነው። ታዲያ ማንም አልሰማም። ድንገት ነው ያደረግነው። ገብተዋል። ለጋዜጣ አልነገርም፣ ለምንም እንደ ገድል እንዲወራ። ሰዎች በዛ በአካባቢ የሚያልፉ ሰዎች ምናምን አልነበሩም? ነበሩ። ሲያዩ ምንድን ነው የሆነ 120 ምንሰራ መስሏቸዋለሁ። ምክንያቱም እኔን ያሉ አለሙን ያሉ አርቲስቶችን አንዳንድ ሲያዩ አይ 120 ነው የሚሰሩት ምናምን፣ እየተቀረጹ ነው የተውኔት ነገር አድርገውታል። እስቲ እዛች ቦታ ላይ ካሰማት መነባነብ። ተስፋ ባጣ ምድረ በዳ የአንድ እምነት ይሆናል ዳ እና ትንፋሽ ያልሆነሽም ሆኜብሽ መራር መካሪ ሩቅ አሳቢ ቅርብ አዳሪ እውነት ላንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን እጣሽ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የእኔ እውነት ሆነብሽ ዳሽ ከዚህ ሌላ ትዝብ ቱረሺ ሳይነጋ እንዳስመሸሽብኝ ጊዜና ትውልድ ይፍረደን ሳልነቃ እንዳስረፈትሽብኝ። ይችን ብለን ወደ መኪናችን ገብተን ወደሚቀጥለው ፕሮግራም ሄደናል። እስቲ ወደ ሌላ ጉዳይ ደግሞ ልግባ። አሁን ፍቃዱ በባህሪው ግትር ነው፣
ቅዝምዝም ሲመጣ በወድቅም ልውደቅ ብሎ ደረቱን ይሰጣል እንጂ ጎንበስ ብሎ የማሳለፍ ጸባይ አልፈጠረበትም ትባላለህ። አይ እኔ ግትር አይደለሁም ለነገሩ። ምልህ ማምንበት ነገር ሲሆን ደስ ይለኛል። ማምንበትን ነገር ማከናወን ደስ ይለኛል። ባልገደድ ደስ ይለኛል። እምነት ብለህ አንድ ነገር ከያስክ በቃ ነው የምትለው። እንደዚህ እንግዲህ እምነትህ ነው ይሄ አስተዳደግህ፣ እምነትህ ወይ ማተብ ልበለው ማተብ፣ ለዛ እንኳን አልደረስንም እኛ እንኳን። ምልህ እምነትህ ነው ከአስተዳደግህም ጋር ይያያዛል። ምልህ እኔ ትንሽ እንደዚህ ለመጥ ለመጥ የሚል ባህሪ እንኳን የለኝም። የእውነት ለመናገር አልወድም። ምልህ ከዛ አካባቢ ይርቃለሁ። እንደዚህ አይነት ነገር ሳይ ደስ አይለኝም። ማምንበትን ነገር ማከናወን ደስ ይለኛል። ባልገደድ ደስ ይለኛል። ማላምንበትን ነገር እንድሰራ ባልገደድ ደስ ይለኛል። አስበው እስቲ ውጤቱ ምንድን ነው የሚሆነው? ማላምንበትን ነገር ተገድጄ ስሰራ፣ በተለይ በዚህ በአንተ ሙያ ስሰራ እስቲ አስበው። ይሄ ስሜት የፈቃደኝነት በንጹህ ልብህን ሆድህን ክፍት አድርገህ የምትሰራው ነገር ነው። ፍቅር ይፈልጋል፣ ንጹህነት ይፈልጋል ይሄ ሙያ። ከዛ ውጪ እንደዛ ከዛ የሚጻረር ነገር አከናውን ስትባል ምንድን ነው የሚሰማ? እስቲ አስበው። በባለሙያ አይን ነው ምልህ። እንደዛ ነው የሚሰማኝ እኔ እንጂ ግትር አይደለሁም፣ ተጋፊም አይደለሁም። አዝናለሁ፣ እንደ ማንኛውም ሰው በሚደርሱት ነገሮች አዝናለሁ። በሚመጣው ሰው ልጅ ላይ በሚመጣው ነገር አዝናለሁ፣ እንደ ማንኛውም ሰው ማለት ነው። ብዙ ጊዜ የማያችሁ ከአለሙ ገብረ አብ ጋር ነው። እኩያሞች ናችሁ እንዴ? አለሙ ትንሽ አመታት ይበልጠኝ ይመስለኛል። ትንሽ ተው እንጂ ደውል ልታጣላት ፍቅ እድሜ ስንት ነው? ልታጣላት ነው እንዴ? አንተ ራስህ እድሜ ስንት ነው? እኔ 46 ዓመቴ ነው። በእውነት ብዙም አልተራራቁማ። ስንት አለ እሱ? እንግዲህ ይሆናል እንግዲህ ትንሽ አመታት ታላቂ ነው አለሙ። ትንሽ ታላቂ ነው እና በጣም ትግባባላችሁ ይመስለኛል። አዎ ሙያ ነው ያገናኘን፣ ሌላ ምንም አላገናኘንም። ድሮ እንኳን በሩቅ ነው እንጂ የምንተዋወቀው ብዙ እንትን አንልም። ማዘጋጃ እያለሁ እኮ ብዙ አንተዋወቅም። ማለት እሱም እዚህ ነው እኔም እዛ ነኝ። ወደ ብሔራዊ ቲያትር ከመጣ በኋላ ነው የተዋወቃችሁ? ከመጣ በኋላ በጣም ተግባባን፣ አብረን ሆንን። ሊድረኝም በቃ በእውነት ዳረኝ ማለት ይችላለሁ። አረ እንደ ሽማግሌ ነው አሉ እሱ። በብዙ ነገሩ ቤት ለማሳየት ሄዶ እኮ ነው ቤት ለሽማግሌዎቹ ቤት ሊጠቁም ሄዶ ልጆቹ አዩት የባለቤት እህቶች። በኋላ ሽማግሌዎቹ ገብተው እሱ ተመለሰ እና እዛ ወደ አንድ ቦታ ቆመና ምናምን በጭራሽ እሱ ካልመጣ አንጀምርም ብለዋል ፕሮግራምም ብለው ግድ አውቀው አስገቡት። ያው ከሽማግሌዎቹ አንዱ ሆነ። ረጅን ሁሉ ይዞ ሄዶ ባንክ ቤት ገንዘብ አስቀምጥ የሚል እሱ ነው የሚባለው። ባንክ ቤት ገንዘብ እንደው ዝም ብሎ ስለ አካውንት ሀሳብ እንዲኖረኝ ያደረገው እሱ ነው። ምልህ የመጀመሪያ እንትኔ እንደዚህ አድርግ ብሎ ያለኝ እሱ ነው። እዚህ ብሔራዊ ቲያትርም ከመጣው በኋላ እድር ውስጥ ግባ ያስገባኝ ማለት መግባት አለብህ ያለኝ እሱ ነው። እንደዚህ አይነት ነገር ነው። ከመለኪያዋ ጋር እንዴት ናችሁ? መለኪያዋ ጋር አሁን እኔ በፊት ቢራ ወድ ነበረ፣ ቢራ ጠጣ ነበር፣ ድራፍት ጠጣ ነበረ። አሁን ቢራ ትቻለሁ፣ ጥቂት ጊዜ ሆኖኛል፣ አቆም ያለሁ። አሁን ቤቴ መግባት ነው የምወደው። በጊዜ ቤቴ መግባት ወዳለሁ፣ ባለቤቴ ጋር መገናኘት ቶሎ ወዳለሁ። እንደ በፊት ምልህ መዝናኛ ቦታዎች አልሄድም። ፍቃዱ በኑሮ ደስተኛ ነው? እግዚአብሔር የተመሰገነ ይሁን፣ ደስ ብሎኝ ነው የምኖረው። በእውነት እንደ እግዚአብሔር ቸርነት ነው እንግዲህ የምኖረው። ማለት አምላኬን አመሰግነዋለሁ። አንደኛ ከምንም ነገር በፊት ጤናና እድሜ ነው ዋናው ለሰው ልጅ። ጤና ጎሎ ብዙ ነገር ቢኖርህ ብዙ ነገር ቢሟላልህ ዋጋ የለውም። እውነቴን ነው ምልህ። በመጀመሪያ ጤንነቴን ነው የምፈልገው። ጤና ከሰጠኝ ደግሞ እድሜ እግዚአብሔር እንዲሰጠኝ። ምክንያቱም እድሜ ጥሩ ነው፣ እድሜ ብዙ ነገር ያሳያል። እና ጤናና እድሜ መጀመሪያ የሚለመን ነገር ነው። ፍቃዱ ቁጡ ነህ? ተናዳጅ የሚባለው አይነት ግልፍ የሚለው አይነት ሰው? አዎ ስናደድ እናደዳለሁ በጣም። ጣራ እስኪነካ ጣራ በጣም ታስፈራለን የምትባለው ይሆናል። አዎ እቆጣለሁ። በእውነት ስቆጣ እቆጣለሁ በጣም። ግን ምንድን ነው መሰለህ፣ እኔ ባልቆጣ ባልናገር ደስ ይለኛል። ሰው አይቶ ቢረዳኝ ደስ ይለኛል። ሙሉን ተቆጥተህ አታውቃለህ? አዎ እንዴ
ሰዎች አይደለንም እንዴ? ምልህ የለት እጅ ከአንዱ እጅ ከአንዱ እጅ እኮ ይጋጫል እንኳን ሰውና ምልህ እንዴ ተቆጣጥተን ተጋጭተን እናቃለን፣ ግን መልሰን እንታረቃለን። ተስተ ታቃለ ፍቄ እንደው ምንም ሳንቲም ሳይኖር ባያም በፊት አዎ በፊት እንደው በጣም የሚያሳዝነኝ ጊዜ ሁሉ አልፏል። ማለት ቴዎድሮስን በመሰራበት ጊዜ ሁሉ ያንን ባህሪ እንደዛ እዛ መድረክ ላይ ያን ያህል ሰዓት ቆይቼ ስወጣ በጣም ያሳዝነኛል። ምልህ ስሙኒ ያኔ ቡና ስሙኒ ነው፣ ስሙኒ ቡና ጠጣለ፣ ስሙኒ እንኳ አይኖርህም። ያኔ እንደዛ አይነት አጋጣሚዎች ነበሩኝ። እስቲ ምን ሊሰማኝ ይችላል? አስብ ፍቃዷን እዚህ ቁጭ ብለህ ስታወራ እንዲህ ፊት ለፊት እያዩ ማን እንደሆነ በውል መለየት ተሳሪን፣ ግን አንተንም ይመስል እዚህ ጥበብ ዙሪያ ውስጥ ያለ ሰው አለ? ሰዎች አንዳንድ ገጥመውኛል። ሌላው ነብዩ ነው፣ ነብይ መኮንን ጋር ወንድማማቾች ናችሁ ይሉን ነበረ። ነብይ ጓደኛችሁ በተለይ ከነብይ ጋር ወራረዷ ቅርጿ ራሷ እውነት እንደ ጎራዴ ትንሽ ምንድን ነው በዓሉ ግርማ ትንሽ አሽሟጣጭ የምትመስል አይነት የሚላት። አዎ ከነብዩ ጋራ ነብይ መኮንን ጋራ ብዙ ጊዜ እንደዚህ አብረን በምንዝናናበት ጊዜ በምንልበት ጊዜ ሰው በቃ ወንድማማቾቹ መጡ ነበር የሚለን እና እንደዛ አይነት አለ። በነገራችን ላይ ፍቃዱ ተክለ ማርያም ሰው አያውቅለትም እንጂ አሪፍ ተዋናይ ብቻ ሳይሆን አሪፍ ዘፋኝ ምነው ነው የምትባለው። እንግዲህ ዛሬ አንላቀቅም፣ ይህን ያህል ሰዓት አንድ ሰዓት ሙሉ አውርተናል። መሰነባበቻችን ሙዚቃ ነው፣ ዘፈን ነው። ባታስቅብኝ ይሻላል። ለመሳቂያ ልታደርገኝ ነው? ሮሮን ጠራርግና ያግዛለሁ። እዚሁ በጣም ቢሆን ዘፍነው ብንምለው ለጓዳ ጓዳውን እችን ስቱዲዮ እንደ ጓዳ ቁጠራት ደግሞ ግጥም ይጠፋሃል፣ ግጥሞች አይመጡ። ያግዛለሁ ጀመርኩ እንግዲህ አስቸጋሪ ነው ደረጀ። ያኔ እኔ አሁን እንደለ ምክንያት አሁን አታምጣ ፍቄ፣ ምንም ምክንያት አታምጣ። እንደ ድሮ ሬዲዮ ትመጣና ሬዲዮ እያለ ያኔ አንዳንዴ ጓደኞች እዛ ነበሩ መሰለ ስፖርት ክፍል ትሆንና የግርማ ነጋሽን ክራር ይዘ እነ ጋሽን በርበሩ እነ ጌታቸው ማንጉዳይ እነ ደምሴ ዳምጤ እኛ ምን ሰማ ነበር አንድ ላይ ተሰባስበ። እስኪ ትንሽ ታዲያ ድንገት እኮ ሲሆን ደስ ይላል። ድንገት ሲሆን እንጂ ሙዚቃ ደስ ይላል። አድርግ ተብለህ ሲሆን ትንሽ ፎርማል ይሆንና ትንሽ እንትን ይልሃል፣ ይቸግርሃል እና አይመጣልህ። በቃ ሳናስበው አንተ እንደ ድንገት እንዳልተጠየቁ ልቁጠር እና እንደ ድንገት ዝፈነው። አይ ፍቅር ወይ ፍቅር፣ ፍቅር አስጨናቂ ነው በእርግጥ ኃይለኛ ነው። በወር በ15 ቀን ከሆነ ነገሩ ሳላይሽ አልቀርም ይብዛ እንጂ ችግሩ። ሰውነቴም ከሳ ልቤም ተጨነቀ፣ ናፍቆቴም አልወጣ ፍቅሬም አላለቀ። አይ ፍቅር ወይ ፍቅር፣ ፍቅር አስጨናቂ ኃይለኛ ነው ፍቅር። አይ ፍቅር ወይ ፍቅር፣ ፍቅር አስጨናቂ ኃይለኛ ነው ፍቅር። እንዴት ነሽ እንዴት ነህ አንባባልም ወይ? ሰው ከአባቱ ገዳ ይታረቅ የለም ወይ? መቶ ሰው ቢሰለም አንቺን የማይመስለኝ ፍቅር ነው ህመም ነው በይዝግ ነገር ፍቅር አይደብረኝም እያልኩኝ ስመካ ይጋግር ጀመር ባብሲትያወ ወይ ፍቅር አይ ፍቅር ፍቅር አስጨናቂ ነው ፍቅር ኃይለኛ ነው ወይ ፍቅር አይ ፍቅር ፍቅር አስጨናቂ ነው ፍቅር ኃይለኛ ነው ፍቅር የሚሉት ስንት ነው አመሉ ሳይሸምነደው እንዳጣሁሽ ፍቅር ፍቅር አሉት ስሙን አሳንድ ሰው ከድንጋይ ይከብዳል ለተሸከመ ፍቅር አስጨናቂ ነው ፍቅር ኃይለኛ ነው ፍቅር
I forget, forget all the night in no bed. Hiding out in heaven. Forget I no tanto, men der un mi teva, callen del semai. Alcun sentiro forget the merry. We forget, I forget, forget us and I can't forget. Highly not in it. We forget, I forget, forget us and I can't forget. Highly not in it. Forget us tonight, no fake. I'll not be. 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 Forget us tonight. የደራው ጨዋታ የደራው ጨዋታ